ሰላም ቤተሰብ እንዴት ናችሁ? ዛሬ በባለፈው ካቆምንበት ነው የምንቀጥለው። በባለፈው ቱቶሪያላችን የሆነ ፎልደር ክሬት አድርገን ሰርቨር ኮምፒውተራችን ላይ ክሊያንቶቹ እንዴት አክሰስ ማድረግ እንደሚችሉ ዩዘሮችን ማለት ነው እና ሪስትሪክት ማድረግ እነዛ ዩዘሮች ዲሊት ማድረግ እንዳይችሉ ለአንደኛው ዩዘር ፕሪቪሌጅ ሰጥተን ለአንደኛው መከልከል ዲኔ ማድረግ እነሱን በሚገባ አይተናል። ዛሬ ደግሞ ከዛ የቀጠለ ነው ሪሞት ዴስክቶፕ ኮኔክሽን ነው የምንሰራው። እንግዲህ ክሊያንት ኮምፒውተሮቻችን ላይ ሆነን ሰርቨር ኮምፒውተሩን እንዴት አክሰስ ማድረግ እንደምንችል ነው የምናየው። ከዛ በፊት ግን እንግዲህ ሪሞት ዴስክቶፕ ኮኔክሽን የሚል ሰርቪስ አድሮል ላይ ገብተን መጫን ይኖርብናል። አድሮልስ ብለን ማለት ነው። እሱን ጭነን ነው ወደ ክሊያንቶች ኮምፒውተር እንሄዳለን። አሁን መጀመሪያ አድሮልስ ብለን ሰርቨር ማናጀር ላይ ወይም ኢኒሻል ኮንፊግሬሽን ላይ አድሮልስ ብለን ሪሞት ዴስክቶፕ አሲስታንሱን እንጭናለን ማለት ነው ራይት። ስለዚህ እሱን ጭነን መልሰን እንገናኛለን። አሁን ሪሞት ዴስክቶፑን አድሮል ብለን ገብተን እንጭናለን ማለት ነው። አብራችሁን ቆዩ። እሱን ኢንስታል ካደረግን በኋላ ደግመን እንገናኛለን። ኦኬ አሁን ሪሞት ዴስክቶፕ ሰርቪሱን ልንጭን ነው። ስታርት ላይ ገብተን OOBE ብለን እንጽፋለን በስሞል ኢኒሻል ኮንፊግሬሽኑን ለማውጣት ማለት ነው። ሰርቨር ማናጀር ላይ ማውጣት ትችላላችሁ። ዜን እዚህ ጋር አድሮልስ የምትለዋንችን ትጫናላችሁ። ዜን ኔክስት ዜን እዚህ ጋር ሪሞት ዴስክቶፕ ሰርቪስ የምትለዋንችኛዋን ተመርጡና እዚህ ጋር ሴሌክት ታደርጉለትና ራይት ምልክት ሲያደርግላችሁ ኔክስት ትሉታላችሁ። አሁን ራይት ብሎታል። ኔክስት ዜን ኔክስት እዚህ ጋር ሁሉንም መምረጥ ትችላላችሁ። ያው እናንተ በግላችሁ እየተለማመዳችሁ ከሆነ ሁሉንም መምረጥ ትችላላችሁ። ነገር ግን የማይመረጥ በራሱ ሴሌክት የማታደርጉት ሊኖር ይችላል። ሁሉንም መርጣችሁ የሚቀር ፊቸር እንዳይኖር ሁሉንም ቼክ አድርጓቸውና እነዚህን ኢንስታል አድርጓቸው ሁሉንም ማለት ነው። ሴሌክት አድርጋቸዋለሁ እኔ። ስቴፑን ቪዲዮን ፖዝ እያደረጋችሁ መከታተል ትችላላችሁ።
ኦኬ አሁን ሪሞት ዴስክቶፓችን ኢንስታል አድርገን ተመልሰናል። ሪስታርት አድርገናል ኮምፒውተራችን። እንድዘን አሁን ቀጥታ የምንሄደው ምንም ነገር እንትን ሳንል እንትን ክሊያንት ኮምፒውተራችን ላይ ነው የምንሄደው። ነገር ግን ከዛ በፊት አደራ የምላችሁ ስታርት ላይ ገብታችሁ እንትኑ የሪሞት ዴስክቶፕ ኮኔክሽኑን የሁሉንም ኦን ማድረግ መቻል አለባችሁ። ከዛ ደግሞ ኔትወርክ ኤንድ አድቫንስድ ሼሪንግ የሚለውን ኮንትሮል ፓናል ላይ እዛ ጋር ኔትወርክ ዲስከቨሪ ኦን ማድረግ አለባችሁ። እምቢ እንዳይላችሁ እንዳያስቸግራችሁ ማለት ነው፣ ኬዝ እንዳይሆንባችሁ ይሄንን ጥንቃቄ ብታደርጉ ብዬ ነው አሳያችኋለሁ። አሁን መጀመሪያ ኮምፒውተር ፕሮፐርቲስ ላይ ገብተን ኮምፒውተር ፕሮፐርቲስ ሪሞት ሴቲንግ የምትላለች ዜን ሪሞት እዚች ላይ መመረጧን ቼክ ታደርጋላችሁ። አሎ ኮኔክሽንስ እናንተ ባይ ዲፎልት ስታዩት ወይም ስታገኙት ዶንት አሎ ነው ሆኖ የምታገኙት። ይሄን አሎ ኮኔክሽንስ ፍሮም ኮምፒውተርስ የሚለውን ይሄን ትመርጡና አፕላይ ዜን ኦኬ ትላላችሁ። ይሄን ስራ ከክሊያንቶቹ ሁሉ ኮምፒውተሮች በሙሉ ትሰራላችሁ። ኤንዘን ኮንትሮል ፓናል ላይ ተገቡና ኔትወርክ ኤንድ ኢንተርኔት ኔትወርክ ኤንድ ሼሪንግ ሴንተር ኤንዘን ቼንጅ አድቫንስድ ሼሪንግ ሴቲንግስ የሚለውን ይሄን ክሊክ ታደርጉና ይሄን ኔትወርክ ዲስከቨሪውን ኦን አድርጉት። ራይት ኔትወርክ ኦን አድርጉት በሁሉም እንትን ገብታችሁ። አሁን ዶሜን ወይም ከረንት ፕሮፋይል ላይ ነው ኦን ያደረኩት፣ ግን እናንተ ሊያስቸግራችሁ ስለሚችል ከዶሜን ውጭ መሆናችሁ ሊሆን ስለሚችል ሁሉንም እነዚህን ኦን አድርጓቸው። ለጠቅላላ ደህንነት ፈተናችሁን እስከምትጨርሱ እነዚህን ኦን አድርጋቸው። ለምን አደረጋችሁ ተብሎ የሚጠይቃችሁ የለም። እናንተ ኮኔክት አደረገ አላደረገ የሚለው ነው የእናንተ ጥያቄ የሚሆነውና እነዚህን ሁሉንም ኦን አድርጓቸው። አሁን ኦን አደረኩ ሶስቱንም ዜን ሴቭ ቼንጅስ ብለን እንወጣለን ማለት ነው። ስለዚህ እነዚህን ቼንጅ አድቫንስድ ሼሪንግ ሴንተር ሼሪንግ ሴቲንግ እና ሪሞት ሴቲንግን ሁለቱን ማለት ነው እዚህ ሰርቨሩ ኮምፒውተር ላይ ያስተካክለናል። ኤንድ ዘን ከክሊያንቶቹ ላይ ሄዳችሁ እነዚህን ሁሉንም ታደርጋላችሁ ማለት ነው። ታደርጋላችሁ ብዬ አስባለሁ። አሁን ቀጥታ ወደ ክሊያንት ኮምፒውተር ነው የሚሄደው። ክሊያንት ኮምፒውተር ላይ ሄደን ሰርቨሩን ሪሞትሊ አክሰስ ነው የምናደርገው ማለት ነው። ስለዚህ በሰርቨሩ አይፒ አድሬስ ወይም በሰርቨሩ ኮምፒውተር ኔም ነው ኮል የምናደርገው ወይም ሰርች የምናደርገው ማለት ነው። ስለዚህ የሰርቨሩን አይፒ አድሬስ አይተን እንሂድ ማለት ነው። ኦኬ ምስራቅ 001 ነው ኔሙ ኮምፒውተር ኔሙ። በዚህ ሰርች ማድረግ እንችላለን። ሁለተኛ ደግሞ አይፒ አድሬሳችን 10.10.2 የሚል ነው የኔ ሎካል ኤሪያ ኮኔክሽን እዚህ ጋር ነውና 10.10.0.2። ስለዚህ ይሄ የሰርቨር ኮምፒውተር አይፒ አድሬስ ነው። ስለዚህ ወይ በኔሙ ወይም በአይፒ አድሬሱ ሰርች ማድረግ እችላለሁ ማለት ነው። ስለዚህ አሁን ወደ ከአንደኛው ኮምፒውተር ላይ እንግዲህ ከዚህኛው በአይቲ ዩዘር ዋን ገባለሁ፣ በዛኛው ደግሞ ቴክስታይል ዩዘር ዋን፣ በሁለቱም ጋር ገብቼ ሪሞት አክሰስ አደርገዋለሁ ማለት ነው ሰርቨሩን ራይት። ስለዚህ በሰርቨሩ ማነው ክሊያንት ላይ አይቲ ዩዘር ዋን በሚለው ልግባ። አይቲ ዩዘር ዋን ገባ። ስለዚህ እንደነገርኳችሁ እነዚህን ሁለት ነገሮች ማለት ነው ሪሞቱንና ኮምፒውተር ፕሮፐርቲ ላይ ሪሞት ሴቲንጉንና ኔትወርክ ሴቲንግ ላይ ደግሞ ኔትወርክ አድቫንስድ ሼሪንግ ሴቲንግ የሚለውን እሱ እናስተካክላለን። አሁን ሪሞት ዴስክቶፕ የሚለውን ኮምፒውተር ፕሮፐርቲስ ላይ ገብተን ሪሞት ሴቲንግ ኦኬ እዚህ ጋር ያው ፓስወርድ እና እንትን ሊጠይቃችሁ ይችላል። አድሚኒስ ትሬተር ያው ዶሜን ውስጥ ስላለ ነው። ዜን አሁን ሪሞት ላይ ያለውት አሎ መሆኑ እናንተ ዲስ ዶንት አሎ ነው የምታገኙት። አሎ ታደርጋላችሁ። ከዛ አሁንም ኮንትሮል ፓናል ላይ ትሄዱና ኔትወርክ ኤንድ ኢንተርኔት ዜን ኔትወርክ ኤንድ ሼሪንግ ሴንተር ዜን ቼንጅ አድቫንስድ ሼሪንግ ሴቲንግ የምትሏቸው ክሊክ ታደርጉና እነዚህን ኔትወርክ ዲስከቨሪዎችን ኦን አድርጋችሁ ሴቭ ቼንጅስ ነው የምትሏቸው። አሁን እኔ ኦን ናቸው። ከዚህ በፊት ኦን ስላደረኩት ለእናንተ ለማሳየት ያክል ነው። ኦን ናቸው። ዜን ኦን አንዱን ኦፍ አድርጋችሁ ኦን ካደረጋችሁት አሁን እዚህ ጋር ሴቭ የሚል ይመጣላችኋል። ሴቭ ብላችሁ ትወጣላችሁ ማለት ነው። ስለዚህ ሁለቱን ማስተካከያለሁ። የእነዚህን ካደረኩኝ በኋላ ስታርት ላይ ገባና ሪሞት ብዬ ጽፋለሁ። ሪሞት ዴስክቶፕ ኮኔክሽን የሚል ይመጣላችኋል። እሱን ክሊክ ታደርጋላችሁ።
ዜን እዚህ ጋር የሰርቨር ኮምፒውተሩን አይፒ አድሬስ ወይም ኔሙን ማስቀመጥ ትችላላችሁ 10.10.0.2 ኮኔክት ፓስወርድ ይጠይቃችኋል ፓስወርዱን ታስገባላችሁ የራሳችሁ የዩዘር ዋን አይቲ ዩዘር ዋን ነው የሚለው ይሄ የአይቲ ዩዘር ዋንን ፓስወርድ ታስገባላችሁ ይሄን ድጋሚ ስትገቡ እንዳያስቸግራችሁ ኦኬ በሉት መርጣችሁ ሪሜምበር ብላችሁ ያው የተወሰነ ጊዜ ሊቆይ ይችላል እናንተ በትግስት መጠበቅ አለባችሁ ወይም ኤረር ይመጣል ወይም ሰርቲፊኬት የሶር ነው የሚል ይመጣል ዜን በዛን ሰዓት እናንተ በትግስት መጠበቅ ይጠበቅባችኋል ዊንዶውስ 7 የምንጠቀመው ያው የምትፈተኑት በዊንዶውስ 7 ስለሆነ ነው ኦኬ አሁን ኮኔክት አደረገልኝ ማለት ነው አውቶማቲካሊ የሶር ነው ሰርቲፊኬት ምናምን ከመጣ እናንተ የስ ነው የምትሉት እኔ አጋጣሚ አልመጣም ወይም እዛኛው ዴስክቶፕ ላይ ከመጣ አሳያችኋለሁ ማለት ነው ስለዚህ አሁን ኮኔክት አድርጎልኛል ማለት ነው አይቲ ዩዘር ዋን ሰርቨር ኮምፒውተሩን አክሰስ ማድረግ ይችላል አሁን ይሄ የምታዩት የሰርቨር ኮምፒውተሩ ስክሪን ነው ማለት ነው ራይት ስለዚህ አሁን ይሄን ሚኒማይዝ ብናደርገው እዚህ ጋር አሁን ወደ ስታርት ብንሄድ ይሄ እዚህ ላይ የመጀመሪያ መሃል ላይ ያለው የሰርቨሩ ነው ያው መርጅ ስላደረገው ነው የስታርቱን የምታዩት የራሱ ነው የ7 ነው ነገር ግን ይሄን ክሊክ በመታደርጉበት ጊዜ እዚህ ጋር አድሚኒስትሬቲቭ ቱልስ ይላል DHCP አለ አክቲቭ ዳይሬክተሪ ዩዘርስ ኤንድ ኮምፒውተርስ ዜን እንዳለ ሰርቨሩ ጋር ያለው ሙሉ አክሰሰሪው እዚህ ጋር ታገኙታላችሁ ማለት ነው ራይት ስለዚህ አይቲ ዩዘር ዋን ላይ ሪሞት ዴስክቶፑን ኮኔክት ማድረግ ይችላል ማለት ነው አሁን የምንሄደው ደግሞ የት ላይ ነው ሁለተኛው ዴስክቶፕ ላይ ቴክስታይል ኮምፒውተር ላይ ነው የምንገባው ቴክስታይል ኮምፒውተር ላይ አይቲ ሲኦሲ ቴክስታይል ዩዘር 2 ይላል ቴክስታይል ዩዘር 1 ብንገባም ችግር የለውም በዚህም ብንገባ ችግር የለውም ነገር ግን ቴክስታይል ዩዘር 1 አሁን ቴክስታይል ዩዘር 1 ላይ ነው የገባሁት ጀስት አይቲ ዩዘር 1 ላይ እንደ የተጠቀምኩትን ስቴፖች እዚህ ላይ ተጠቀማለሁ ኮምፒውተር ፕሮፐርቲስ ላይ ገብቼ ሪሞት ኮኔክሽኑን አሎ ማድረግና ኮንትሮል ፓናል ላይ ገብቼ ኔትወርክ አድቫንስድ ሴቲንጉን ኔትወርክ ዲስከቨሪዎችን ኦን ማድረግ ሁለት ስቴፖች እዛ ላይ ሁለቱም ክሊያንቱ ላይም ሰርቨር ላይ ሰራውትም ስራ ሰራለሁ ስለዚህ ኮምፒውተር ፕሮፐርቲስ ሪሞት ሴቲንግ እዚህ ጋር አድሚኒስትሬተር የሰርቨሩን ነው እየጠየቀኝ ያለው አድሚኒስትሬተር እንዳይጠይቅ ማድረግ ይቻላል ይሄን ፓስወርድ ምናምን እንዳይጠይቅ እሱን በቀጣይ ቪዲዮ እንገናኛለን እሰራላችኋለሁ ያሁን የሰርቨሩን ፓስወርድ ነው እየጠየቀኝ ያለው አሁን እናንተ ዶንት አሎ ሆኖ ካገኛችሁት ይሄን አሎ ማድረግ ነው ያለባችሁ አሎዋል ዜና አፕላይ አሁን ኮንትሮል ፓናል ላይ አሁን ድጋሚ እንሂድና ኔትወርክ ኤንድ ኢንተርኔት ኔትወርክ ኤንድ ሼሪንግ ሴንተር ዜን ቼንጅ አድቫንስድ ሼሪንግ ሴቲንግ የሚለውን ይሄን ክሊክ ታረጉና ኦን ታረጋላችሁ ራይት ኦን እነዚህን ኦን አድርጓቸው ያው ሌቭል 2 ላይም ስትፈተኑ እነዚህን ኦን ማድረግ እንዳትረሱ እነዚህን ኦን መደረግ አለባቸው ኦን ራይት ስለዚህ ሁሉም ኦን ናቸው ዜን ሴቭ ሴቲንግ ይላለው ሴቭ ስናደርግ አሁንም ይጠይቀናል ኦኬ ሞላው ፓስወርድን yes ኦኬ ተሳስቻለሁ ፓስወርድ አይ ቲንክ ስሙንም ትክክል መሆናችን ማረጋገጥ አለብን አድሚኒስትሬተር ትክክል ነኝ ፓስወርድ አስገባለሁ ዜን ሴቭ አደረገልኝ ማለት ነው ራይት አሁን የሚቀረኝ ምንድነው ስታርት ላይ ገብቼ ሪሞት ብዬ ሰርች ማድረግ ነው ሪሞት ዴስክቶፕ ኮኔክሽን ዜን እቺን ክሊክ አደርጋለሁ ዜን የሰርቨሩን አይፒ አድሬስ ማስገባት ነው ራይት የሰርቨራችን አይፒ አድሬስ እናስገባለን ኮኔክት ስለዚህ ፓስወርድ ይጠይቀኛል ቴክስታይል ዩዘር 1 ነው የሚለው የቴክስታይል ዩዘር 1 ፓስወርድ ክሬት የተደረገለትን እሱ ነው የምንጠቀመው ኦኬ
አሁንም የተወሰነ ደቂቃ ሊቆይ ይችላል። ዊንዶውስ 7 ስለሆነ ብዙ አይፈጥንም። 8 እና 10 ከሆነ ግን ይፈጥንላቸዋል። ያው በቀጣይ ቪዲዮ ደግሞ ሰርቨር ዊንዶው 2012 አንዳንድ ቦታ ላይ የሚፈተኑበት አለ። እሱን ስለምሰራ እሱን ኮኔክት የምናደርገው በ10 እና በ8 ነው ብዬ አስባለሁ። ምክንያቱም ዊንዶውስ 7 ኦልሬዲ እየቀረ ስለሆነ በሱ ብትጠቀሙ አልመክርም። ሰርቨር 28ም ቀርቷል። ያው እንግዲህ እየተፈተናችሁበት እስከሆነ ድረስ ነው በሱ እየሰራን ያለ ነው። በቀጣይ ግን በሰርቨር 2012 እና በ2019 በ2016 ከፍ እያልን እየሰራን እንሄዳለን ማለት ነው። አሁን ሴኩሪንግ ሪሞት ኮኔክሽን ያለው ኦልሞስት ወደ መጨረሱ አካባቢ ነው። በትግስት መጠበቅ ይኖርብናል። ኦኬ አሁን ገብቶልናል ማለት ነው። እንደምታዩት የሰርቨሩን ስክሪን ነው ያመጣልኝ። እንግዲህ ዋናው ኮምፒውተሬ ቴክስታይል ዩዘር ዋናው። ስለዚህ እዚህ ጋር ደግሞ መርጅ ሆነው ማለት ነው ራይት መርጅ ሆነው የሰርቨሩ ኮምፒውተር እዛ ላይ እንግዲህ መጀመሪያ ላይ ከአይቲ ዩዘር ዋን ላይ የጫን ነው ወይም ሪሞት አክሰስ ያደረገው ራሱ ነው ይመጣል ማለት ነው። ስለዚህ አሁን በሁለቱም ሳይድ አክሰስ ማድረግ እንችላለን። አሁን ያለነው ቴክስታይል ዩዘር ዋን ላይ ነው። እዛኛው አይቲ ኮምፒውተር ላይ አይተናል፣ እዚኛው ላይ ቼክ አድርገና ማለት ነው። ስለዚህ አሁን አይቲ ዩዘር ዋን ላይ አክሰስ እየተደረገ ነው። እዚህ ጋር አይቲ ዩዘር ዋን ላይ ሪሞት ተደርጓል። እዚኛው ደግሞ ቴክስታይል ዩዘር ዋን ሪሞት ተደርጓል ማለት ነው። ስለዚህ ሁለቱ ክላይንቶች ላይ ሆነን ሰርቨሩን ሪሞትሊ አክሰስ ማድረግ ችለናል ማለት ነው። የዛሬውን ቪዲዮ እዚህ ላይ እንጨርሳለን። በቀጣይ ደግሞ በሌላ ቱቶሪያል እንገናኛለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የነበራችሁ ደግሞ ሁሉ ጊዜ እንደምንላችሁ ለጓደኞቻችሁ ለዘመዶቻችሁ ሼር በማድረግ የመፍትያቸው አካል ሁኑ። ከአብረን ደግ ዩቲዩብ ቻናል አብሬያችሁ ቆየሁትን ደግነኝ። ቴንክ ዩ ፎር ዋቺንግ ባይ ባይ።